ብዙ ሰዎች anything is possible ሲባል ይሰማሉ ሁሉም ነገር ይቻላል ሲባል ይሰማሉ ነገር ግን really ሁሉም ነገር ይቻላል የሚለው ነገር በውስጣቸው ጥያቄ ይፈጥርባቸዋል አው ይቻላል ሁሉም ነገር እውነት ነው ወይ ሁሉም መፈልገውን መሆን ይችላል ወይ መፈልገውን ነገር ማድረግ ይችላል ወይ ሰዎች የደረሱበት ቦታ መድረስ ይችላል ወይ ሰላም ክብራትና ክብራን ይህ አዲስ ሐሳብ የተሰኘው ነፃ ኮቺንግ ፕሮግራማችን ነው ቢንያም ጎልደን የስኬት አሰልጣኝና አማካሪ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ የዛሬው ጥያቄያችን የደረሰን በእርግጥ ሁሉም ነገር ይቻላልን የሚል ነው ይህን ጥያቄ ያደረሰን ሞገስ ይባላል ሞገስ የቢዝነስ አማካሪ ነው ሞገስን ከኛ ጋር የተለያዩ ስራዎችን አብረን ሰርተናል ይሄን ጥያቄ ሁሉ ጊዜ ጠይቀናል በእርግጥ ሁሉም ነገር ይቻላል ወይ እንደምትሉት ማድረግ መሆን ይቻላል ወይ ሁሉም ነገር መሆን እንችላለን ወይ ወይስ የማይቻሉ ነገሮች አሉ እንዴት ነው ይሄ ነገር የሚል ጥያቄ ነው ያነሳው ብዙ ሰዎች anything is possible ሲባል ይሰማሉ ሁሉም ነገር ይቻላል ሲባል ይሰማሉ ነገር ግን really ሁሉም ነገር ይቻላል የሚለው ነገር በውስጣቸው ጥያቄ ይፈጥርባቸዋል አው ይቻላል ሁሉም ነገር እውነት ነው ወይ ሁሉም መፈልገውን መሆን ይችላል ወይ መፈልገውን ነገር ማድረግ ይችላል ወይ ሰዎች የደረሱበት ቦታ መድረስ ይችላል ወይ ይሄ ብዙ ሰዎች ይጠይቃሉ አንዳንዶች ይሉታል አው ሁሉም ነገር ይቻላል ይላሉ በውስጣቸው ደግሞ አያምኑበትም ይሄ ነው ችግሩ በውስጣቸው አያምኑበትም ነገር ግን ይናገሩታል ሁሉም ነገር ይቻላል ይላሉ ግን በተግባር እንደማያምኑበት ያስታውቃል በተግባር ሲጓዙ አይታዩም በተግባር ትልቅ ዓላማ አስቀምጠው ሲሄዱ አይታዩም ስለዚህ ከአንደበት ያለፈ ደግሞ በዚህ ነገር ላይ ይቻላል በሚለው ጉዳይ ላይ እምነት የሌላቸው ሰዎች ደግሞ አሉ ሞገስ ይሄን ነገር በግልጽ ጠየቀን እንጂ ብዙዎቻችን ይሄ ነገር በውስጣችን ይፈጠራል ብዬ አስባለሁ በእርግጥ ሁሉም ነገር ይቻላል ወይ በእርግጥ መሆን የምፈልገውን ሰው መሆን ይችላል ወይ በዚህ ጉዳይ ነው ውይይት የምናደርገው እንደመነሻስቲ የሰዎችን ተምሳሌነት ተሞክሮኒ እጅና እግር የሌለው ስኬታማ ሰው ላስተዋውቃችሁ ነው ኒክ ቡችኒክ ይባላል ይሄ ወጣት እጅ የለውም እግር የለውም ነገር ግን ብዙ ተአምራዎችን ይሰራል አው መዋኘት ይችላል ብዙዎቻችን ለመዋኘት ምን ያስፈልጋል ብላችሁ እጅ ያስፈልጋል እግር ያስፈልጋል ትሉኛላችሁ እሱ እጅ የለውም እግር የለውም ይዋኛል ያ ብቻ አይደለም በአለም እየተዟዟረ የተለያዩ ስልጠናዎችን ይሰጣል ለወጣቾች ለተማሪዎች ለተለያዩ ማህበረሰብ ክፍሎች ያስተምራል ያነቃቃል በተለይ ላይፍ ዊዛውት ሊሚትስ የሚል መጽሐፍ ጽፎ ተነባቢ የሆኑ መጽሐፍቶችን እየጻፈ ያለ ስኬታማ ሰው ነው አግብቷል ወልዷል 3 ልጆች ወልዷል ይሄ ሰው ብዙ ሰው ቢሆን ሌሎች ሰዎች ቢሆኑ እጅና እግር የለንም ብለው ከመስራት ወደ ኋላ ይላሉ የሰዎች እጅ ሊጠብቁ ይችላሉ ይሄ ሰው ግን እጅና እግር ባይኖረኝም መስራት ይችላል ትልቅ ቦታ መድረስ ይችላል ተጽዕኖ ፈጣሪ ሰው መሆን ይችላል ብሎ በማሰብ ብዙ አይነት አስደናቂ ስራዎችን እየሰራ ነው እሱ ብቻ አይደለም እኛ ሀገር ላይ በተለይ ብዙዎቻችሁ አዲስ አበባ ያላችሁ ተመልክታችሁታል ብዬ አስባለሁ በእግሩ ወንበር የሚሰራ በእግሩ ጠረጴዛ የሚሰራ ሰው አለ ይሄ ሰው በተለይ መጋናኛ አካባቢ የተለያየ አካባቢ እኔም በአካል አይቻለሁ የሚሰራቸው ወንበሮች በእግሩ መዶሻ ይዞ የቀጠቀጠ ጤነኛ ሰው እጅና እግር ያለው ሰው የማይሰራቸውን አስደናቂ የሆኑ የሚያማምሩ ወንበሮችን ይሰራል በእግሩ እየቀጠቀጠ በእግሩ ሚስማር እየመታ ሌሎችም ያገራችን ጀግናዎች አሉ አካል ጉዳተኞች ሆነው ትላልቅ ስራዎችን እየሰሩ ያሉ በአለም ተጽዕኖ እየፈጠሩ ያሉ የኢትዮጵያም ዜጎች አሉ በአለም ላይም እንደዚህ አይነት ሰዎች ተመልክተናል ምንም ነገር ወደ ኋላ ሊመልሰን አይቻልም የሚባል ነገር እንደሌለ ከሚያሳዩን ሰዎች መካከል የተወሰኑትን አይተናል ዓለም ስልጣኔ በጀመረበት ገና በመጀመሪያው ጊዜ የራይት ብራዘርስ የሚባሉ ሁለት ወንድማማቾች ፕሌንን ሲፈጥሩ የማይቻል ነገር ያደረጉት ሰው አይቻልም አይሆንም ብሏቸዋል እንዴት ተደርጎ ነው ከአየር የከበደ ነገር በሰማይ ላይ የሚበረው አይሆንም ብለዋል እነዚህ ወንድማማቾች ኤርፕሌን ለመስራት ሲሞክሩ አይሆንም ብለው ተቃውሞ ገጥሟቸዋል የተማሩ ሰዎች አልነበሩም ያን ያህል ብስክሌት ጠጋኞች ነበሩ በመንግስት ድጋፍ አልተደረገላቸውም ከምንም በላይ ግን ሰዎች ሎጂካሊ ያስበው እንዴት ነው
ከአየር የከበደ ነገር ብረትና እንጨት በሰማይ ሊመር የሚችለው አይሆንም ብለው አከላክለዋቸው ነበር። ኒውዮርክ ታይምስ መጽሔት ላይ ሁለት እብድ ወንድማማቾች ብለው ሁሉ ጽፈውባቸዋል አርቲክል። ነገር ግን እነዚህ ወንድማማቾች ፕሌን እንዲፈጠር የመጀመሪያውን ኃላፊነት የተወጡ የመጀመሪያውን ትልቅ ፈጠራ የሰሩ ሰዎች ናቸው። አሁን ላይ ዓለም በፕሌን ከየትም ቦታ ወደ የትም ቦታ ለመጓዝ ቀላል ሆኗል በእነዚህ ሁለት ወንድማማቾች አማካኝነት። እና ዓለም አሁን ያለበትን ደረጃ ብታዩ አይቻልም አይሆንም የተባሉ ብዙ ነገሮች አሉ። ኢንተርኔትን ተመልከቱ። አሁን ይሄንን ከ100 ዓመት በፊት ከ50 ዓመት በፊት ሰዎች ብትነግሯቸው አይቻልም አይሆንም እንዴት ሆኖ ነው አንድ ሰው እዚህ ሆኖ ያለምንም መላላኪያ ገመድ ወይም የሆነ ነገር ሳይጠቀም እንዴት አድርጎ ነው ፎቶ ሊልክ የሚችለው እንዴት አድርጎ ነው ቪዲዮ አሜሪካ ላለ አውሮፓ ላለ ሰው ሊላላክ የሚችለው ብለው ይሞግቷቸዋል አይሆንም ይሏቸዋል። ስለዚህ ሁሉ ጊዜ እስኪሰራ ድረስ የማይቻል ይመስላል። ኔልሰን ማንዴላ ናቸው ያሉት አንድ ጊዜ እስኪደረግ ድረስ የማይቻል ይመስላል እስከሚሰራ እስከሚደረግ ድረስ። ስለዚህ እነዚህ ሰዎች እንደሚቻል ሁሉም ነገር ማድረግ መሆን እንደሚቻል ያሳዩን የዓለማችን አስደናቂ ሰዎች ናቸው። ከሀገራችንም ተመልክተናል። ስለዚህ በዚህ ጉዳይ ላይ ሳይንሱስ ምን ይላል? በእውነት ሁሉም ነገር ይቻላል ወይ? ሰው የፈለገበት ደረጃ መድረስ ይችላል ወይ የሚለውን እንመልከት። ሳይንሱ ምንድነው የሚለን? አዲስ ነገር ሰው መፍጠር ማግኘት የሚችለው አዲስ አስተሳሰብ አዲስ ድርጊት ሲያደርግ ነው። አይቻልም የሚሉ ሰዎች የማይቻል የሚመስላቸውና አንዳንዴም ደግሞ እንደማይቻል የሚያረጋግጡት ተመሳሳይ ነገር እያደረጉ ተመሳሳይ ሐሳብ እያሰቡ የተለየ ውጤት ስለሚጠብቁ ነው። ስለዚህ ሳይንሱ የሚለው ምንድነው? አዎ አዲስ የፈለግነውን ነገር ማድረግ መሆን እንችላለን ይቻላል። ነገር ግን አዲስ ነገር ስለሆነ የምንፈጥረው አዲስ አስተሳሰብ ይፈልጋል። የሆነ ነገር መቀየር አለበት። የሆነ ነገር መሻሻል አለበት። የሆነ ነገር እኛ ጋር መቀየር አለበት። ሐሳባችን መቀየር አለበት። ድርጊታችን መቀየር አለበት። ይሄን ነገር ሳንቀይር ግን ምናመጣውን ውጤት ልንቀይር አንችልም። አንድ ወጣት ብድግ ብሎ የሚውለውን ከዚህ በፊት ሲውል የነበረውን ውሎ እየዋለ ከዚህ በፊት ሲያስብ የነበረውን አስተሳሰብ እያሰበ ከዚህ በፊት ሲያደርግ የነበረውን ነገር እያደረገ የሆነ የተለየ ውጤት መጠበቅ ሀብት መጠበቅ ከጠበቀ ተሳስቷል። የተለየ ነገር የሚጠብቅ ከሆነ የተለየ ነገር ማድረግ እንዳለበት ያንን ነገር የሚመጥን ነገር ማድረግ እንዳለበት ያን ካደረገ ግን ሳይንሱ እንደሚቻል ይነግረናል። ሌላው ሳይንሱ የሚነግረን ምንድነው? ሁሉም ነገር የሚቻልበት ሚስጥር እዚህ ጋር ነው ያለው ይለናል። ሁሉም ነገር በዓለም ላይ የተያያዘ ነው። አንዱ ካንዱ ጋር የተገናኘ የተቆራኘ ነው። ሁሉም ነገር ደግሞ የተፈጠረው ከአንድ ንጥረ ነገር ነው። እሱ ምንድነው? ከኢነርጂ ነው፣ ከኃይል ነው የተፈጠረው። ለዚህ ነው ባዶ የሚመስለን ይሄ አየር ብዙ ሞገዶች በዚህ ውስጥ የሚተላለፉት። በምን ውስጥ አልፎ ይመስላችኋል? አንድ ሰው መልእክት ስታስተላልፉ ወይ ስልክ ስትደውሉ አውሮፓ ካለ አሜሪካ ካለ ሰው ጋር መተገናኙት በምን ውስጥ ነው? ኬብል ገመድ የለም እንደድሮ። ይሄ አየር ባዶ አይደለም። ይሄ አየር እዚህ ያለው አየር በመካከላችን የሚያገናኙን ሞገዶች አሉ። በእነዚህ ሞገዶች ሁሉም ነገር የተያያዘ ስለሆነ አንድ ሰው የሚፈልገውን ነገር ማሰብ እስከቻለ ድረስ የሚፈልገውን ነገር በአእምሮ ውስጥ መሳል እስከቻለና እዛ ነገር ላይ ትኩረት እስካደረገ ድረስ ከዛ ነገር ጋር ይገናኛል። ያንን ነገር ወደ ህይወቱ ያመጣዋል። ምንም ነገር ሊሆን ይችላል። በሚሊዮን የሚቆጠር ገንዘብ ሊሆን ይችላል። ስራ ሊሆን ይችላል። ስልጣን ሊሆን ይችላል። የትኛውም ነገር ሊሆን ይችላል። አንድ ሰው በአእምሮ ከፈለገው ካሰበውና ትኩረት ካደረገ የአእምሮም ሐሳብም ኢነርጂ ስለሆነ አእምሮም ደግሞ ሞገድ ስለሆነ ያ ሞገድና ያ ኢነርጂ የምንፈልገውን ነገር ወደ ህይወታችን ያመጣዋል። መደረግ ያለባቸው ድርጊቶች ምንድናቸው የሚለውን እንዲህ አንድ ሰው የሚፈልገውን ነገር ያለምንም ማቅማማት በአእምሮ መሳል መቻል አለበት። የሚፈልገውን ነገር እችለዋለሁ ወይ አልችለውም ወይ እንዴት አድርጌ ነው ማከናወነው የሚለውን ነገር ሳይገድበው የሚፈልገውን ነገር በአእምሮ መሳል አለበት። ብዙዎቻችን አይቻልም የሚለው አስተሳሰብ በውስጣችን ስላለ የምንስለው ነገር የምንፈልገው ህይወት ትንሽዬ ነው የሚሆነው። የምንመኘው ገንዘብ ትንሽዬ ነው። የምንኖርበትን ቤት ስንመኝ ትንሽ ነው። በአጠቃላይ አይቻልም የሚል ነገር በውስጣችን ስላለ እንዴት አድርጌ ነው እዛ ጋር የምደርሰው የሚለው ነገር ስለማይታየን እንደ ልባችን አናስብም፣ ሐሳብን አንፈጥርም፣ ትልቅ ነገር በአእምሮአችን አንፈጥርም። አሁን ላይ ግን የመጀመሪያው ስራ ማድረግ ያለባችሁ የምትፈልጉትን ነገር ከውስጣችሁ የሆነ ነገር በአእምሮአችሁ ሳሉ፣ በአእምሮአችሁ ላይ ፍጠሩት። ምንድነው የምትፈልጉት? ይህን ነገር በአእምሮአችሁ ውስጥ ደጋግሞ መዝራት ያስፈልጋል። ያን ነገር ወደ አእምሮአችሁ ለም መሬት ነው። ብዙ ባለሙያዎች ሳይንቲስቶች የሚናገሩት አእምሮአችን ለም መሬት ነው። እዛ ላይ የተዘራው ማንኛውም ነገር ይበቅላል።
ስለዚህ ይሄንን የምትፈልጉትን መሆን የምትፈልጉትን ማድረግ የምትፈልጉትን ነገር እዛ ላይ መዝራት ያስፈልጋል ስራ ይፈልጋል አይምሮአችን ላይ ልክ እንደ ገበሬ መዝራት ያስፈልጋል በሶስተኛ ደረጃ እዛ ቦታ ላይ ደርሳችሁ የሚችል እቅድ አውጥታችሁ ወደዛ መጓዝ ያስፈልጋል ይሄን ሳይደርግ ነው ብዙ ሰዎች አይቻልም የሚሉት አንድ ሰው አይቻልም ሲላችሁ ሞክራለሁ ብትሉት አዎ ሞክራለሁ ይላችሁ ይችላል ግን ስንት ጊዜ ሞክራል ምን ያህል ጥራል ብትሉት ከአንድ ጊዜና ከሁለት ጊዜ በላይ አልሞከረም አልጣረም ስለዚህ ደጋግመን የምንሞክር ከሆነ ደጋግመን የምንጥር ከሆነ ተስፋ የማንቆርጥ ከሆነ የምንፈልግበት ቦታ ላይ መድረስ እንችላለን አሁን ላይ ዓለማችን ላይ ያሉ ባለሀብቶች ቢሊዮነሮች ሰልፍ ሜድ ሚሊዮነርስ ናቸው በራሳቸው ተነስተው የሆኑ ናቸው ከቤተሰብ የወረሱ አይደሉም እና የማይቻል ነገር እንደሌለ ሊሰማችሁ ልታምኑ ይገባል እንግዲህ ያው ዛሬ የተወያየነው በሞገስ በጠየቀን ጥያቄ ላይ ነው በእውን ሁሉም ነገር ይቻላል የሚል ጥያቄ አንስቷል እንደሚቻል የተለያዩ ሐሳቦችን እያነሳን ለማስረዳት ሞክረናል አዎ ሁሉም ነገር ይቻላል ምክንያቱም አይቻልም በተባለበት ሁኔታ ውስጥ ገብተው ስኬታማ የሆኑ ሰዎች አሉ እነዚህን ጠቅሰን አንጨርሳቸው ሁሉም ሰዎች በተለይ ስኬታማ የሆኑ ሰዎች አይቻልም ተብለው ነበር ኃይሌ ገብረስላሴ በጣም የምወደው አትሌት ካታር ላይ ሪከርድ ሲሰብር ሲናገር ካንደበቱ የሰማሁት ነው ካታር ላይ ሪከርድ መስበር አይቻልም ብለውት ነበር የቡድን ባልደረቦቹ ጭምር አይሆንም ሙቀቱ ምኑ እንዴት አድርገን ነው ካታር ላይ ሪከርድ የምንሰብረው ሪከርድ የምናሻሽለው ብለው ነበር በወቅቱ የካታር መንግስት ሪከርድ ለሚሰብር የ1 ሚሊዮን ዶላር ሽልማት አለው የሚል ማበረታቻ አስቀምጦ ስለነበረ በዚህ ነገር ተነሳሳ አይቻልም አሉት ነገር ግን ይቻላል ብለው በማመኑ ሰበረው ያንን ሪከርድ ሽልማቱን ማግኘት ችሏል ስለዚህ ብዙ ጊዜ ሰዎች አይቻልም አይሆንም የሚሉት በተለመደ አሳሰብ ውስጥ ሆነው በሎጂክ ያስቡ ነው ይቻላል ብሎ የሚጥር ሰውና ያንን ይቻላል ያለበት ጉዳይ ላይ ውጤት ለማምጣት ደግሞ በተለየ መንገድ የሚያስብ በተለየ መንገድ የሚሰራ ግን የሚፈልግበትን ቦታ መድረሱ የማይቀር ነው የሚፈልገው ነገር ማድረጉ የማይቀር ነው የዛሬው ፕሮግራማችን ይሄንን ይመስላል ያላችሁን ጥያቄ በነፃ ኮቺንግ ፕሮግራማችን ላይ ምላስ እንድንሰጥበት የምትፈልጉትን ላኩልን ድርጅታችን መታችሁ ስልጠና መሰልጠን የምትፈልጉም ከታች ባለው አድራሻችን ጻፉልን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ መልካም ጊዜ